ሰላም እንዴት ናችሁ የዚህ ቻናል ቤተሰቦች? ዛሬ ደግሞ በዚህ ቪዲዮ እንደገና ተገናኝተናል። ዛሬ በዚህ ቪዲዮ የምናየው ደግሞ አንድ ሰው አመሰግናለሁ ካለን ለዛ ሰውዬ እንዴት ምላሽ መስጠት እንዳለብን እናያለን። በተለምዶ ሁላችንም አንድ ሰው መልካም ስራ ሲሰራ ያን ሰው መልሰን ታንኪዩ እና አመሰግናለሁ እንላለንና ከዛ ሰው እንደዛ ካለን ለዛ ሰውዬ እንዴት ምላሽ እንሰጣለን የሚለውን ዛሬ በዚህ ቪዲዮ እናያለን። ቀጥታ ወደ ዛሬው ትምህርት እንገባለን። በመጀመሪያ ደረጃ you are welcome ማለት ትችላላችሁ። you are welcome አመሰግናለሁ። you are welcome not at all ምንም አይደለም። you are welcome አመሰግናለሁ not at all ምንም አይደለም። በተለይ የሁለተኛ not at all በጣም ኮመን ናት፣ በብዛት እንጠቀማለን። አይ ችግር የለም ምንም አይደለም እንላለን በብዛትኛ ኢትዮጵያውያንና think nothing of it ምንም አይደለም ስለሱ አታስቡ። think nothing of it ምንም አይደለም ስለሱ አታስቡ። በብዛት እንደዛ እንመልሳለንና ሰው አመሰግናለሁ ካለዋል እንደዛ ምላሽ እንሰጣለን። never mind ምንም አታስብ it's okay or all right ደህና ምንም አይደለም። በብዛት ሰው አመሰግናለሁ ስለን የሆነ ዝም እንላለን ወይም የሆነ ምላሽ መስጠት ይከብደናልና ከዚህ አሁን ያየናቸው ካለናቸው ቃላቶች የፈለጋችሁት መጠቀም ትችላላችሁ። it's just nothing ምንም አይደለም። ያውኛ በብዛት የምንጠቀማቸው በጣም ተመሳሳይ ቃላቶችን ነው። it doesn't matter ችግር የለውም። በብዛት ምስጋናም ከመቀበል ይልቅ አይ ችግር የለውም ምንም አይደለም ማለት እናበዛለንና አሁን ካየናቸው ቃላቶች በመረጥ ነው መመለስ እንችላለን። አሁን በምሳሌ በተግባርኛ በብዛት ይሄን ቪዲዮ ላይክ አድርጉ ይላለውና አደረጋችሁ ሊበልና ይሄን ቪዲዮ thank you for like this video ካልኩት ሪስፖንስ አሁን ቅድም ካየናቸው በፈለጋችሁት መንገድ መመለስ ትችላላችሁ። ኤግዛምፕል ዌልካም ልትሉን ትችላላችሁ። you are welcome ልትሉ ትችላላችሁ። ደግሞ it doesn't matter ችግር የለውም ማለት ትችላላችሁ። ስለዚህ በቃ ሰው አመሰግናለሁ ስለን you are welcome it doesn't matter ያልን በፈለግነው መንገድ መመለስ እንችላለን። ይሄ English for beginner in Amharic የተሰኘ ዩቲዩብ ቻናል ነው። አዲስ የሆናችሁ ሳብስክራይብ ማድረጋችሁ እንዳትረሱ። ደግሞ ቪዲዮውን ላይክ ሼር አድርጉላችሁ ለሌሎች። በጣም እለት የምንጠቀማቸው